ዲጂታይዝ ማድረግን እናያለን ዛሬ የምናየውም የሳተላይት ኢሜጅን ArcGIS ላይ እንዴት ዲጂታይዝ ይደረጋል የሚለው ነው ለሱ የሚያስፈልገን ArcMap ሶፍትዌሩን እና ሳተላይት ኢሜጅ ዳታ ነው እሱን አብረን እንከታተል መጀመሪያ ArcMap እንከፍታለን ከዛ ዳታ ሳተላይት ኢሜጅ ያስፈልገናል እሱን ለምሳሌ እኔ ሳተላይት ኢሜጅ ያለው እዚህ ዚፕ የሆነ ፋይል ውስጥ ነው ስለዚህ ኤክስትራክት አደርገዋለሁ መጀመሪያ ዳታ ኤክስትራክት ካርኩኝ በኋላ ArcGIS ArcMap ላይ ሄድና አድ አደርገዋለሁ አድ እዚህ ጋር ነው ያለችው አድ ዳታልና ዳታ አድ ስናረግ የኔ ፎልደር ኮኔክት ስለሆነ ነው መጀመሪያ ፎልደር ኮኔክት አርክ ብሎ ይጠይቃል ለመጀመሪያ ጊዜ ArcGIS ArcMap ተጠቀሙ እሱንም አድ ማረጊያ በዚህ ነው ማለት ነው እዚህ ጋር ኮኔክት ፎልደር በመጥተው ኮኔክት ፎልደር እና የኔ ዲስክቶፕ ላይ ስለሆነ ዲስክቶፕ መርጬ ኦኬ ላለው የናንተም ፋይሉ እንዳለበት ቦታ በዚህ ኮኔክት ታረጋላችሁ የኔ ኦሬዲ ኮኔክት ስለሆነ ይሄው ዲስክቶፕ ዛውስት ሄድና GIS ትሬኒንግ የሚለው ውስጥ አዲስ ፓርት የሚል ሳተላይት ኢሜጅ አድ አደርጋለሁ ይሄውና አሁን ያለኝ ዳታ ይሄውና ቤቶች ይታዩኛል ዛፎች መንገዶች አሉ መኪኖችና የተለያዩ ነገሮችም ይታያሉ እዚህ ሳተላይት ማፕ ላይ ስለዚህ ለዛሬ መንገድ ዛፍንና ቤትን እንዴት እንተርሳለን የሚለውን እናያለን ማለት ነው ስለዚህ ዳታችንን አድ ካረግን በኋላ አሁን ለዲጂታይዝ ለማድረግ ከዚህ ላይ ዳታ ኤክስትራክተር ዲጂታይዝ ለማድረግ የሚያስፈልገን ሼፕ ፋይል ነው እሱን ደግሞ ዲስክቶፕ ላይ ያለን ፎልደር ላይ እዚህ በአርክ ካታሎግ ምናልባት አርክ ካታሎግ ክፍት ሆኖ ማታገኙት ከሆነ እስቲ ላጥፋውና ላሳያችሁ እዚህ ጋር ከጎን ልታገኙት ትችላላችሁ አንድ እዛ ጋር ማታገኙትም ከሆነ ደግሞ ይሄው እዚህ ጋር አለ ካታሎግ የሚል እሱን በመንካት እንዲመጣላችሁ ታረጋላችሁ ስለዚህ እኔ GIS ትሬኒንግ የሚለው ውስጥ ራይት ክሊክ አረግና ኒው ሼፕ ፋይል ብዬ ክሬት ማድረግ እችላለሁ ኦር ደግሞ ጂኦዳታቤዝ የተለያዩ እንትኖች አሉ ጂኦዳታቤዝ ማለት ፎልደሮች ማለት ነው ጂኦዳታቤዙ እንደ ትልቅ መጋዘን ሆኖ በዛ ውስጥ ደግሞ ተመሳሳይ ጂኦግራፊክ ሎኬሽን ያላቸው ዳታዎችን ሚይዝ ዳታ ሴት ይኖራል እዛ ዳታ ሴት ውስጥ ደግሞ ፊቸር ክላሶች ይኖሩናል ማለት ነው እሱን መጠቀም እንችላለን ኦር ደግሞ ቀጥታ ሼፕ ፋይል መጠቀም እንችላለን ሁለቱም ያስኬደናል ግን ሞር ጂኦዳታቤዝ መጠቀም የተሻለ ይሆናል እሱን ሌላ ጊዜ ማየት እንችላለን አሁን በሼፕ ፋይል ልቀጥል ሼፕ ፋይል ላለው ክሬት ኒው ሼፕ ፋይል የሚል ዲያሎግ ቦክስ ይመጣ ዲጂታይዝ ማድረገው አንዱ ቤት ነው ብያለው ቢልዲንግ ላለው ቢልዲንግ ፊቸር ታይፑ ፖሊገን ነው በፖሊገን ነው ቢልዲንግ የምንገልጸው ኮኦርዲኔት ሲስተም አንኖን ኮኦርዲኔት ሲስተም ይላል ኮኦርዲኔት ሲስተም ዲፋይን ማድረግ አለብኝ ኮኦርዲኔት ሲስተም ዲፋይን ለማድረግ ኤዲት ላለው አሁን ሁለት አማራጮች ነው ያሉኝ ኮኦርዲኔት በምን ኮኦርዲኔት ሲስተም እንደተሰራ ካወቅኩኝ ይሄ ጂኦ ሪፈረንስ እንደሆነ ካወቅኩኝ ሳተላይት ኢሜጁ ያንን ኮኦርዲኔት ሲስተም መምረጥ ነው ማላክ ከሆነ ግን እዚህ ጋር ኢምፖርት ላለው አድ ኮኦርዲኔት ሲስተም የሚለው ጋር ኢምፖርት ለውና ከዛ ምስሉን አድ ላለው ከዛ ምስሉ የተሰራበትን WGS 1984 ወልድ መርካተር የሚል ያመጣልኛል ኦኬ ላለው ይሄው ዲፋይን አረጋለኝ ኦኬ ላለው እዚህ ጋር ቢልዲንግ የሚል ያመጣልኛል ቀጣዩ ደግሞ ስትሪት ነው ራይት ክሊክ አረጋለሁ ኒው ሼፕ ፋይል
ስትሪት አሁን ስትሪት በላይን ነው ፖሊ ላይን ፕሮጀክሽኑ ተመሳሳይ ነው ኦኬ ላለው ከዛ ደግሞ ትሪስ በፖይንት ነው የምንወክለው ትሪንልና በፖይንት ኮኦርዲኔት ሲስተሙ ተመሳሳይ ነው ኦኬ እንላለን ይሄን ካታሎግ ላይ ክሬስ እናረግ እዚህ ጋር መተውልኛል ሁሉም ዲጂታይዝ ማረጋቸው እነዚህ ሼፕ ፋይሎቹ ሌየሮቹ እዚህ ጋር ክሬት ሆነውልኛል አሁን እንግዲህ ዲጂታይዝ ማረገው ለምሳሌ ይሄንን ብሎክ ዲጂታይዝ ለማድረግ መርጫለሁ ስለዚህ ይሄ ብሎክ በመንገድ ተከቧል ቤቶች አሉት ዛፎች አሉት ስለዚህ ዲጂታይዝ ለማድረግ ኤዲት ስታርት ኤዲቲንግ ማለት አለብኝ ኤዲተር ቱል ባር እዚህ ላይ ስለሌለ ስለማይታይ እዚህ ጋር ማንኛውም ቦታ ላይ ራይት ክሊክ አረግና እዚህ ከኢሜጁ ውጪ ኤዲተርን እንዲመጣልኝ አረጋለሁ ኤዲተር መጥቶልኛል ሁለት አማራጮች አሉኝ ከፈለኩኝ እዚህ ጋር ስታርት ኤዲቲንግ ላለው ኦር ደግሞ ከዚህ ላይ አንዱ ሌየር ላይ ኤዲት ፊቸር ብዬ ስታርት ኤዲቲንግ ላለው ክሬት ፊቸር የሚል ዲያሎግ ቦክስ እዚህ ጋር ይመጣልኛል ምናልባት ማይመጣ ከሆነ አንዳንዴ ላይ መጣ የሚችልበት አጋጣሚዎች ይኖራሉ እንደዛ ከሆነ ኤዲተር ቱልባር ላይ እዚህ ጋር ክሬት ፊቸር ምትለዋን ክሊክ በማድረግ እንዲመጣ ማድረግ ይቻላል ከዛ ቢልዲንግን ክሊክ አረግና ምንድነው መሰራው ሰርክል ነው ፖሊገን ነው ሬክታንግል ነው የሚለውን እንደየ እዛ ላይ እንደ ዲጂታይዝ እንደማረገው እንትን ፖሊገን ከሆነ ፖሊገን ሬክታንግል ከሆነ ሬክታንግል ሰርክልም ከሆነ ሰርክልና ስለዚህ ፖሊገን ብዬ እንትኑ እስከሚታይ ድረስ ዙም አረጋለሁ ይሄንን ቢልዲንግ ዲጂታይዝ አረጋለሁ ማለት ነው አራቱንም ኮርነሮች ክሊክ ማድረግ ነው ስጨርስ አራተኛው ፖይንት ላይ ደብል ክሊክ አረጋለሁ እዚህ ጋር ያለኝን ቢልዲንግ እዚህ ጋር ገባ ይላል አሁንም እዚህ ጋር ገባ ይላል ወርዛፍ ከልሎት ይሆናል ደብል ክሊክ አድርጌ ጨርሳለሁ ያው ሙሉ ብሎኩን ለጨርሰው ስቴፑ ተመሳሳይ ነው ዲጂታይዝ ስታረጉ ከስር ያለው ኢሜጅ እንዲታይ ሆሎ ማድረግ ይቻላል እዚህ ጋር ክሊክ በማድረግ ሆሎ ማድረግ ይቻላል እንዲታይ ማለት ነው ከስር ያለው ኢሜጅ እንዳይከለለኝ ዙም ቱ ሌየር ነው የምለው እንደ አይነት እንትን ሲያጋጥም ቢልዲንጉ ነው ዙም ቱ ሌየር ስል ቀጥታ ወደ ቦታ ይወስደኛል ይሄም መኪና ነው የሚመስለኝ ስለዚህ በተመሳሳይ መንገድ ሁሉንም ቢልዲንጎች ዲጂታይዝ አደርጋለሁ ከዛ ቢልዲንግ እንዲሆንልኝ መፈልግበትን በፈለኩት ከለር ቢልዲንጉን እንትን ማለት ይችላልው ለአሁኑ ሮዝ እንጠቀም ቀጣዩ ስትሪት ነው ስትሪትን ሴንተር ላይኑን ዲጂታይዝ ማድረግ ይችላልው ካስፈለገ ወር ደግሞ ሙሉ ስትሪቱን
በላይን እንትን ማለት እችላለሁ። ስለዚህ ከዚህ ኤጅ እነሳና እስከምፈልግበት ድረስ ዳብል ክሊክ አደርጋለሁ። እዚህ ጋር ስትሪት ስላለ ስትሪቴን ዲጂታይዝ አደረኩኝ። ስትሪቴ ምን መምሰል እንዳለበት ሲምቦላይዝ አደርጋለሁ። አሁን በፖይንት ፊቸር መጠቅሰው ትሪ ነው። ትሪዎች እዚህ ጋር አሉ። ፖይንት ማድረግ ነው ከኔ የሚጠበቀው። ከዛ ሲምቦላይዝ አደርጋለሁ በመፈልገው መልኩ። ይሄን ካረኩኝ በኋላ ትሪ ላይ መጣና ትሪ ብዬ እዚህ ስፈልግ እዛ ውስጥ ArcGIS ላይብረሪ ውስጥ ያለውን ብዙ የትሪ ሲምቦሎችን ያመጣልኛል። ከዛ ውስጥ ለኔ ሪፕሬዘንት ያደርግልኛል ብዬ ያሰብኩትን እመርጣለሁ። ለምሳሌ መምረጥ እችላለሁ። ይሄንን እነዚህ በኤሊቬሽን ያገለግሉ ናቸው። ከዛ ስኬሉን ማሳደግ እችላለሁ። ማሳደግ ማሳነስ ማድረግ እችላለሁ ማለት ነው። እነዚህ ትሪዎች ዛፎቹንም ሌላውንም ማለት አሁን ይሄ ዲጂታይዝ ካረግን በኋላ መረጃዎች አሉ። አሁን ይሄ ስፓሻል ዳታው ነው። ነን ስፓሻል ዳታ ወይም ደግሞ አርቲቪቲ ዳታ የነዚህን ፊቸሮች መገለጫዎች የተለያዩ ባህሪያት የሚገልጽ ስቶፕ ኤዲቲንግ እና ሴቭ ኤዲት ብዬ ስቶፕ ኤዲቲንግ ላለው ስቶፕ ኤዲት ካልኩኝ በኋላ ኦፕን አርቲቪቲ ስል ባይ ዲፎልት ጄሱ ራሱ ክሬት ያደረገው ኤፍአይዲ ሼፕ እና አይዲ አለ። እዚህ ላይ እኔ ስለ ዛፎቹ ለምሳሌ ታይፑን ሊሆን ይችላል፣ ራዲየሱን ሊሆን ይችላል፣ የተለያየ ነገር የሚያስከፈለኩኝ አድ ፊልድ እና ታይፕ ላለው መረጃውን ማስገባ በምንድነው በቁጥር ሳይሆን ታይፕ ሆነ በቴክስት ስለሆነ ቴክስት ላለው ሌንግዙ 50 ካራክተር ሊያዝል ወይ ይለኛል። እንደየምንጽፈው እንትን አይነት 50 30 40 እንደየእንትናችን እናስገባለን። ይሄንን ነው። ቢልዲንግ ደግሞ ቢልዲንግ ነምበር ኦነር የፈለግነውን ነገር ማስገባት እንችላለን። ኦነር አሁንም በቴክስት ነው። ሌንግዙ 50 ይሁን። ሃውስ ነምበር ኤሪያ ላንድ ዩዝ የፈለግነውን ቢልዲንግ ሄት የፈለግነውን ዳታ እዚህ ላይ ማስገባት እንችላለን። ስትሪቱንም በተመሳሳይ ስትሪቱን ፔቭመንቱን ማስገባት እንችላለን። ዊድዙን ፔቭመንት ታይፕ ዲዛይን ስፒድ የፈለግነውን ዳታ ብቻ እዚህ ላይ ማስገባት እንችላለን። ስለዚህ ፔቭመንት ታይፕ እዚህ ጋር ስፔስ ማስገባት አንችልም። እንትን ስንል አንደርስኮር ነው የምናደርገው። ቴክስት እንበልና በ50 ቦታው ስለማይበቃ ፔቭመንት አንደርስኮር ቲ ብቻ ልበለው ወይ ያለኝ ነው። እሺ እለዋለሁ። ፔቭመንት ቲ ነው ያለኝ። ከዛ ዳታዎቹን ለመምላት ስታርት ኤዲቲንግ እንልና ኤዲተር ከበራ በኋላ የፈለግነውን ዳታ እንሞላለን ማለት ነው። የትሪ ታይፑን ለምሳሌ ይሄኛው ምንድነው የዛፉን አይነት ዚግባ ነው።
ባህር ዛፍ ከሆነ ይሄኛው ዩካሊፕተስ ያልን ሁሉንም መረጃዎችን እንሞላለን ማለት ነው። ለቢልዲንጉም ደሴም ነው። አርቲቪቱን ከፍትና የውጪ ጋር ይሄኛው ቢልዲንግ ኦነሩ አበበ ሰንበዲ ሊሆን ይችላል ኦር ሌላው ነው። ለዛሬ ያለኝ ይሄን ነው። ሐሳብ አስተያየት ካላችሁ እንድታሳውቁኝ እነግራችኋለሁ። አመሰግናለሁ።